Let it go, let it go. እንዴት እንደምታምሩ የዚህ ሁሉ ሰው ድምፅ ግን ያደለው እስኪ እጃችሁ ወደ ሙሽሮች ያሆ አይሰማም ያሆ አይሰማም ያሆ ጊዜ ለሁለቱ ምሽሮች ክብር ሲባል ሁላችሁ ሁላችሁ መቆም የለም ቁጭ ለአንድ ደቂቃ ለአንድ ደቂቃ ያሆበ እዛ ጋ እስኪ ለክብር ለሙሽራ ክብር ሙሽራ ንጉሥ ነው ቁጭ ቁጭ ይባላል እኔ ራሴ ቁጭ ነው ያሆበል እንጨት ውጣቸዋል ወገባይ ሰራ እንጨት ይዋጣል ቁጭ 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 አለ እስኪ ከሙጭራውጭ ያሆበል እስኪ ሁለት ሁላችሁ ምጃችሁን ወደ ሙሽሮች ቁጭ እንዳላችሁ እስኪ ሁላችሁ ምጃችሁ ያሆበል ዴበላንዴ ዴ ዴበላንዴ ሙሽራው ሙሽሪትን አይስማትም እንዴ ዴበላንዴ ዴበላንዴ በሪሁን ሙሽራውን አይስምም እንዴ ቁጭ እንዳላችሁ ያሆ ዴበላንዴ እስኪ ጃችን ዴበላንዴ ዬ ዴበላንዴ ዴበላንዴ ፍርዬ ሙሽራውን አትስሚው እንዴ ዴበላንዴ ዴበላንዴ ፍርዬ እየጠበቅንሽ አይደለም እንዴ እስኪ ጃችሁ ባላችሁበት ቸብ ቸብ ቁጭ እንዳላችሁ ቸብ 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 ና በለው ና ና በለው ና በለው ቁጭ እንዳላችሁ ና አንድ ላይ እጃችሁ ና ና ና ና በለው ና በለው ና በለው ና በሏት ና በሏት ና በሏት ና በሏት ተነሳ ተነሳ ሙሽራው ተነሳ ና በለው ና በለው ገና ነው ገና ነው ጭፈራው ገና ነው ጨዋታው ገና ነው ወደላይ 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 እጃችሁን ወደላይ ቴላቪቭ አንደኛ እስራኤል አንደኛ አንደኛ ፍርዬ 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 አንደኛ በርዬ አንደኛ መላኩ አንደኛ በጭፈራ አንደኛ በጭፈራ አንደኛ
فقط بين شلخهم خبرين